ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ክቡራን አድማጮቻችን፣ አሁን በደረሰን ሰበር መረጃ በድጋሚ ተከስተናል። አብራችሁን ቆዩ። አሳዛኝ ሰበር ዜና። ጦርነት የመሳኪኖች መከራ ነው የምንለው በምክንያት ነው። በወልቃይት በጠገዴ አካባቢ በተደረገ ጦርነት በርካታ የህወሓት ወታደሮች መሞታቸው ተገለጸ። ከብሔራዊ መረጃና ደህንነት አገልግሎት በአሁን ሰዓት የተሰጠ መግለጫ፣ ከህወሓት የጥፋት ተልእኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ ነበር በሚል የተጠረጠሩ ጸጋይ መብራቱ ወይም ካህሳይ ገብረ ማርያም፣ አናንያ ዋስትና ተሾመ ወይም ጃልሴና፣ አብርሃም መሃሪ፣ ኮሎኔል ተስፋዬ ወይም ባሊስትራና ሌሎች 19 የህወሓትና የኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር ውለዋል። በክልሉ ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና ለማድረግ አሲራውት የነበረው ሴራም ከሽፏል። ግለሰቦቹም በቁጥጥር ስር ውለዋል። በተመሳሳይ በቤኒሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረ ተመሳሳይ ጥፋት በዚያው በክልሉ ውስጥ በአሶሳና ካማሺ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ እልቂት ለመፈጸም የህወሓት የጥፋት ቡድን አባል ከሆነው አባይ ፀሐይ ተልእኮ ወስደው ሲንቀሳቀሱ የነበሩ ዮሐንስ ግርማይና ርዕሶም ግርማይ ከሌሎች 20 ግብረ አበሮቻቸው ጋር በቁጥጥር ስር ውለዋል። በጋምቤላና በቤኒሻንጉል ጉሙዝ ክልሎች እነዚህን የጥፋት ኃይሎች በቁጥጥር ስር ለማዋልና ሴራቸውን ለማክሸፍ በተፈጸመ ኦፕሬሽን የብሔራዊ መረጃ ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽን እንዲሁም የየክልሎቹ የጸጥታ አካላት በቅንጅት ተሳትፈዋል። በሌሎች ክልሎችም ተመሳሳይ ጥፋት ለመፈጸም ተልእኮ ወስደው ሲንቀሳቀሱ በነበሩ የጥፋት ኃይሎች ላይ ጥብቅ ክትትል እየተደረገ ነው። ፋብኮ እንደዘገበው አጠቃላይ የጥፋት ሴራውን በማክሸፍ እየተሰሩ ያሉ ስራዎችን በተመለከተ በተከታታይ መረጃዎችን ለሕዝብ ይፋ እንደሚያደርግ የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ተያያዥ በሆነ መረጃም ለሀገራችንና ለህዝባችን ህልውና በአንድነት እንቁም። አብን የአማራ ብሔራዊ ንቅናቄ ፓርቲ ህወሓት በአማራ ህዝብ ላይ ያለው ጠላትነት ከውልደት እስከ ሞት ድረስ ነው። በዚህ መካከል በህወሓትና ጀሌዎቹ አማካኝነት የአማራ ህዝብ የከፈለው ዋጋ ዘግናኝ ነው። አሁንም ቀጥሏል። ህወሓት በህዝባችን ትግል ተሸንፎ ከማዕከል ቢገፋም የትግራይን ህዝብ ሰብአዊ ጋሻ በማድረግ የሽብር ስራውን ዛሬም ቀጥሏል። የአማራ ብሔራዊ ንቅናቄ አብን ህወሓት የሽብር ድርጅት ተብሎ እንዲፈረጅ ጥያቄውን ከሁለት ዓመታት በፊት በይፋ አቅርቦ እንደነበር ይታወሳል። አብን በምርጫ መራዘም ጉዳይ መንግስት መሪ ሽግግርን የመረጠው በዋናነት ህወሓትና ጀሌዎቹ ቅንጅት ፈጥረው አገራችንን ለዳግም የጥፋትና የአፈና ዘመን እንዳይዳርጓት በሚል ነበር። በሂደት መንግስት የህግ የበላይነትን እንዲያስከብር በተደጋጋሚ ያደረግነው ጥያቄ በአግባቡ ሳይመለስ በመቆየቱም ህዝባችን በቋሚነት ተለይቶ እንዲጠቃ ሆኗል። ይህ በአማራ ህዝብ ላይ የተፈጸመውን ጥቃትም የዘር ማጥፋት ወንጀል መሆኑ የኢፌዴሪ የተወካዮች ምክር ቤት ዘግይቶም ቢሆን አረጋግጧል። ይህ በህዝባችን ላይ ለተፈጸመውና
እየተፈጸመ ለሚገኘው የዘር ማጥፋት ወንጀል መነሻና አሁንም ግንባር ቀደም ተዋናዩ ህወሓት ዛሬም አማራውን ግንባር ቀደም ጠላት አድርጎ የሚሰራ ድርጅት መሆኑን የኢትዮጵያ ህዝብ የሚያውቀው ሀቅ ነው። ትህነግ ወይም ህወሓት ትናንት ለሊት በትግራይ ክልል በሚገኘው የአገር መከላከያ ካምፕ ላይ በአማራ ክልል ዳንሻና ሶሮቃ በኩል ጥቃት ማድረሱን ተከትሎ መንግስት እርምጃ መውሰድ መጀመሩን አስታውቋል። ህወሓት ዛሬም የአማራ ጥላቻ ያልበረደለት ለመሆኑ አብይ ማሳያው ትናንት በጀመረው ጥቃት መጀመሪያ እየተኮሰው በአማራ ህዝብ ላይ በዳንሻ ቅራቅር አካባቢ ነው። ስለሆነም አሁን በመንግስት በኩል በህወሓት ላይ የሚወሰደው የህግ ማስከበር ስራ ፍጻሜ እንዲያገኝ ህዝባችንን ማስተባበር ያስፈልጋል። የአማራ የጸጥታ ኃይል የህዝባችንን አጠቃላይ ደህንነት እንዲጠብቅ በትግራይ አዋሳኝ የምትገኙ የወልቃይት፣ የጠገዴ፣ የራያ አካባቢ አማራዎች ከጸጥታ ኃይሉ ጎን በመቆምና በጸጥታ ኃይሉና በመንግስት የሚሰጡ የጥንቃቄ መልእክቶችን በመቀበል ራሳችሁንና አካባቢያችሁን እንድትጠብቁ አብን ያሳስባል። በሌላ በኩል በአማራ ክልል የተለያዩ አካባቢዎችና ከክልሉ ውጭ በሚገኙ አማራዎች ላይ ትህነግ ወይም ህወሓት የሽብር ጥቃት ሊፈጽም ስለሚችል አማራዊ አንድነታችሁን በማጠናከርና መረጃ በመለዋወጥ ብሎም ከየአካባቢው የጸጥታ አካላት ጋር በመተባበር ራሳችሁንና አካባቢያችሁን እንድትጠብቁ አብን ጥሪውን ያቀርባል። የአማራ ወጣቶች፣ ሲቪክ አደረጃጀቶች፣ አክቲቪስቶችና የአማራ ጉዳይ ያገባናል የምትሉ ወገኖቻችን በተለያዩ አካላት ከሚለቀቁ ህዝባችንን ከሚያሸብሩ የሐሰት መረጃዎች በመቆጠብ በተለይም የእምነት ተቋማቶችና በልዩ ንቃት በመጠበቅ አጠራጣሪ ነገሮች ሲታዩ ለጸጥታ ኃይሉ በፍጥነት ሪፖርት በማድረግ ለህዝባችን ዘላቂ ሰላምና አንድነት የበኩላችሁን ሚና እንድትወጡ እንጠይቃለን። ሁሉም የክልሉ መስተዳድሮች በክልሎቻቸው የሚገኙ ዜጎችን ደህንነት ከመቼውም ጊዜ በላይ በልዩ ትኩረት እንዲጠብቁ ጥሪ እናቀርባለን። መላው የኢትዮጵያ ህዝብ የህወሓትን የሽብር ቡድን በህግ ጥላ ስር ለማዋል በሚደረገው እንቅስቃሴ ድጋፍ እንዲያደርግም ጥሪያችንን ለማቅረብ እንወዳለን። በህዝባችን ላይ እየተዘራው የጥላቻ ትርክት ከአገራችን ላይ ድባቡ የሚገፈፍበት ታሪካዊ ወቅት በመሆኑ በአገራችን ላይ ለዘመናት ያጠላው ችግር ተገፎ ዜጎች በሀገራቸው ውስጥ በሰላም በእኩልነትና በፍትሃዊነት መኖር የሚችሉበት ምዕራፍ እንዲከፈት ሁሉም አካል የበኩሉን ሚና እንዲወጣ ጥሪያችንን እናቀርባለን። የህወሓት የአፈና አገዛዝ ሰለባ ሆኖ የቆየው ወንድም የሆነው የትግራይ ህዝብም ነጻ ወጥቶ ከሌሎች የኢትዮጵያ ህዝቦች ጋር በሰላምና በፍቅር በየዕለቱ የሚገናኝበት በር እንዲከፈትለት ከመከላከያ ኃይሉ ጎን በመቆም የድርሻውን ሊወጣ ይገባል። የኢፌዴሪ መከላከያ ሰራዊት የህወሓትን የሽብር ቡድን በህግ የበላይነት ስር ለማዋል በሚያደርገው እንቅስቃሴ መላው ኢትዮጵያውያን ከጎኑ እንዲሰለፉ ጥሪያችንን እናቀርባለን።